ሰላም ሰላም ውድ የስኪናጋ ቤተሰቦች በዛሬ ቪዲዮ ይዤላችሁ መጣሁት የሀናን ታሪክ አጭር የህይወት ታሪክ ሲሆን ቪዲዮን ከመጀመራችሁ በፊት ላይክ ኢን ሰብስክራይብ ማድረግ የቻናላችን አባል ይሁኑ ሀናን ታሪክ ኢትዮጵያዊት ተዋናይትና ሞዴል ስትሆን ከሱዳንና ከሊባኖስ ቅልቅል ካለበት አባት እና ከኢትዮጵያዊት እናት እንደ አውሮፓውያን አቆጣጠር ሰኔ 30 በ1994 ዓ.ም ተመረተ በአዲስ አበባ ውስጥ ተወለደች። የሀና የትምህርት ቤት ህይወት እንደ አውሮፓውያን አቆጣጠር በ1997 የመጀመሪያ ደረጃ ትምህርት ቤት በብሔራዊ ትምህርት ቤት ተጀምሮ በ2014 ከተመረቀችበት በአሳይ ሁለተኛ ደረጃ ትምህርት ቤት ተካፍላለች። የሀናን ቀደም በሞዴሊንግ መስታተፍ ጀመረችው በእንደ አውሮፓውያን አቆጣጠር በ2014 በሁለተኛ ደረጃ ትምህርት ቤት ውስጥ የውበት ውድድርን ስትወዳደርና ስታሸንፍ ነው። ኢትዮጵያዊ ተዋናይት እና የቀድሞ ቁንጅና ተወዳዳሪ ናት። ሀናን በየሳምንቱ ሐሙስ በኢቢኤስ ቲቪ በሚተላለፈው ተከታታይ ቴሌቪዥን ድራማ ወላፈል ላይ ታዋቂነትን አገኘች። በዚህ ድራማ ላይ የሮዛን ገጸ ባህሪ ተላብሳ ተውናለች። ሀናን እንደ አውሮፓውያን አቆጣጠር በ2017 ዓ.ም የኢትዮጵያ ፊልም ኢንዱስትሪን በመምራት እንደለኔ ካለሽና ደስ ሲል ያሉ በርካታ የፍቅር ፊልሞችን ሰርታለች። ሀናን የጉማ ሽልማቶችን ጨምሮ ተከታታይ ሽልማቶችን ያገኘች ሲሆን በኢትዮጵያ የተሳካላት ምርጥ ተዋናይ ለመሆን በቅታለች። በሁለተኛ ደረጃ ትምህርት ውስጥ የሞዴሊንግ ውድድርን አሸንፋ ራሷ እንደ አረብ በማሳየት በማያ ገጽ ላይ አነስተኛን ስራ ሰራች። ይህ ስራ በዳይሬክተሩ ኤርሚያስ ታደሰ እንዲታዘባትና በኋላም የመጀመሪያ ፊልሟ ላይ እንድትወጣ አደረጋት። የእሷ የመጀመሪያ ፊልም የሆነው አስታራቂ እንደ አውሮፓውያን አቆጣጠር በ2015 ተለቀቀ። ሀናን በዚህ ፊልም ላይ የሙናን ገጸ ባህሪ ተላብሳ ተጫውታለች። በዚያው አመት በቴሌቪዥን ፕሮግራሞች ውስጥ የመጀመሪያ በመሆን እንደ አውሮፓውያን አቆጣጠር በ2015 ተከታታይ ቴሌቪዥን ድራማ ወላፈል ላይ ኮከብ ሆነች። ከመጀመሪያ ፊልሟ በኋላ የሀናን ፕሮፌሽናልነት ያደገ መጣ። ከዚህ እውቅና በኋላ በተለያዩ ፊልሞች ላይ መስራት ጀመረች። እንደ ወደዱ ሰሞን በ2015 የሳራ ሚና ካለሽ እና ደስ ሲል በ2017 እና አሪፍ አይቸኩልም በ2018 ከስራዎቿ መሀል ይጠቀሳሉ። እሷ ከአስር የሚበልጡ ማስታወቂያዎች ለሰራች ሲሆን እንደ ኤምኤሲ፣ ሮያል ፎም፣ ያጎ፣ ኤስኤኤስ ፋርማሲዎች እና ሌሎች ታዋቂ ምርቶች ላይ እንደ ሞዴል በመሆን ሰርታለች። ይህም በኢትዮጵያ ውስጥ ከፍተኛ ደሞዝ ከሚከፈላቸው ተዋናዮች መካከል አንዷ እንድትሆን አድርጓታል። በታዳሚዎቿ መካከል የሀናንን ተወዳጅነት ባለፉት አመታት ማደጉን ቀጥሏል። እሷ ጠንክራ በምትይዝበት በኢንስታግራም፣ ቲክቶክ እና ፌስቡክ ጨምሮ በማህበራዊ ሚዲያ ላይ ከሚያስደስት ምስረታዋ ጋር ባላት ንቁ ተሳትፎ የተከታዮቿ ቁጥር ሊጨምር ችሏል። ሀናን ከሙያ ህይወቷ በተጨማሪ የተለያዩ ማህበራዊ ጉዳዮችን ለመደገፍ ታዋቂነቷን እና ተጽዕኖዋን ትጠቀማለች። በአሁኑ ወቅት በኢትዮጵያ ውስጥ ሴቶችን አቅም ለማሳደግ ከስቱዲዮ ሳሙኤል ጋር ለፕሮቦኖ ፕሮፖዛል ተስማምታለች። ሀናን የረጅም ጊዜ ፍቅረኛዋን መልአከ ብርሃንን እንደ አውሮፓውያን አቆጣጠር በ2017 በጸደይ ወቅት አገባቸው። የሀናን እና የመልአከ ሰርግ እንደ አውሮፓውያን አቆጣጠር ግንቦት 20 ቀን 2017 ብዙ ታዋቂ ሰዎች በተገኙበት ተሰርጓል። የመጀመሪያ ልጇን በስዊድን እንደ አውሮፓውያን አቆጣጠር ታህሳስ 2017 ወለደች። ስሙንም ክርስቲያን ብላ ወጣችለት እና ሁለተኛ ልጇ ደግሞ ሊሊያና ትባላለች። የመጀመሪያ ልጇን ስታረግዝ አብዛኛውን የእርግዝና ጊዜዋን በኢትዮጵያ ያሳለፈች ቢሆንም ኢትዮጵያ ውስጥ በነበረችባቸው አንዳንድ እርስ በርሳቸው የሚጋጩ የሕክምና ምዝናዎች ምክንያት ወደ ስዊድን ለመሄድ መወሰኗ ይታወሳል። ከሰራቻቸው ፊልሞች መካከል አስታራቂ፣ የወደዱ ሰሞን፣ ዘውድና ጎፈር፣
የፍቅር ቃል ላምባዲና ለኔ ካለሽ ደስ ሲል አሪፋ ቸኩልን ሚስቴን ዳርኳት ናቸው I'm so inconvenient, okay Just let me be me and I'll stay out of your way I can see the way you look at me, I'm such a disgrace I never... ለቻናላችን አዲስ ከሆኑ ሰብስክራይብ ማድረጉን እንዳይረሱ Well then baby I have a taste All the highs and the lows, no you'll never be the same I don't really wanna hurt you but I can't control the...